ከዛሬ ጀምራችሁ ወንዶች ቺት ሲያረጉ ወንድ ልጅ ቺት አረገብኝ እንዳትሉ። ምክንያቱም ተፈቅዷል እንግዲህ ለስኬት ተብሎ ነው ወንድ ልጅ ሴትንም ይደራረቡ። እንደብሽን በአሚር የምትኳይ ሴት ይዋላለም። ወንጀል መከላከል እንድንችል በጥሩ ሁኔታ የሴኩሪቲ ካሜራዎችን መሬት ውስጥ ቀብረናል። ተከሱን ችግር የለውም። ምን ይላችሁ? ምን አይል ማታ ገብተ በጸሎት አይቆምቃ በምን ማዘን መከፋቴንም ባይ ሲያውራ ድምፅ አልባ ቅኝቴን አንጀቴ ሲጋራ እንዳትናፈቂ ቆይ ከኔ ጋር አለታሽ ጎኔ ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬው ቪዲዮቻችንም አዝናኝ፣ አስተማሪና አነጋጋሪ የሆኑ ቪዲዮችን እየተመለከትን ዘና ፈታ እንላለን። እንደተለመደው ቤተሰቦች፣ ነፍሳት አለ እስከ ጥግ ድረስ። ትናንት እረፍት ነበር፣ በጣም አረፍን፣ ለጥ ብለን አሳልፈን ዛሬ ተመልሰን ተገናኝተናል። ቤተሰቦች፣ እንደተለመደው የተለያዩ ቪዲዮችን እንመለከታለን እያለን እንግዲህ ቤተሰቦቻችን ሀሳብ አስተያየቶቻችን እናንተም እኔም እንሰጣለን። እናንተ ቪዲዮ ሲያልቅ ነው ሀሳብ አስተያየቶቻችሁን የምትሰጡ። እኔ ቪዲዮ ማዕከል ላይ እንደተለመደው ጣል አረጋለሁ ሀሳቤ፣ የእናንተ መጨረሻ ላይ እንደተጠበቀ ነው። ቤተሰቦች እንግዲህ ዛሬ ብዙ ነገሮችን እንመለከታለን፣ እንፍታታለን። ከሱ በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ቪዲዮን የምትመለከቱት ቻናሉን ሰብስክራይብ አድርጉ፣ ቪዲዮንም ላይክ ማድረጋችሁን እንዳትረሱ። ቪዲዮ ልትልኩልኝ ከፈለጋችሁ ደግሞ ሶሻል ሚዲያዎች እዚህ ላይ እንደምትመለከቱት አላላችሁ፣ እሱን በመጠቀም ኮንታክት ልታደረጉኝ ቪዲዮ ልትልኩልኝ ትችላላችሁ። የትም መሄድ የለም፣ ላይክ እንዳትረሳ። ወደ ቪዲዮ እንሄዳለን። አነቃቂ ግለሰቦች ወደፊት ቤት ሲያከራዩ ይላል። አረ ከቤት ክራይ ከአነቃቂነት ወደ ማከራየት። እሺ ሰላም፣ እንዴት ነህ? እንዴት ነሽ እህቴ? የሚከራይ ቤት አለ ፋችሁ ነበር መከራየት ትችላለህ? አዎ ትችያለሽ፣ ብዙ ነገር ማድረግ ትችያለሽ። አንቺ ጠንካራ ነሽ፣ በህይወትሽ እማትችው ነገር የለም። መጀመሪያ ከነበርኩበት ቤት መብራት በጣም አስቸግሮኝ ነው የወጣሁት እንጂ ሰዎቹ በጣም ጥሩ ነበሩ። እንዴት ነው እዚህ መብራት ይጠፋል? የምን መብራት ነው እህቴ? አንቺ መብራት እንደሆንሽ ታውቂያለሽ። አይደለሁም ብለሽ ግን ቆዝመሽ ቤትሽ ውስጥ ተቀምጠሽ ነበረ። ነገር ግን በጨለማ ቤት ውስጥ እዚህ ብትገቢ መብራት መሆንሽን ታያለሽ። ለብዙዎች የምታበሪ የምትደምቂ አንቺ ራስሽ መብራት ነሽ። ስለዚህ እውነት ብርሃን አንድ ክፍል ውስጥ ምንም አያደርግም። እዚህም መብራት የለም። ደስ ይላል። እሺ የውሃው ነገርስ እንዴት ነው? ውሃም በጣም ያስቸግር። አንቺ መሆንሽ እንዳይል ብቻ ትመጣለሽ ቶሎ እንደምትመለከችው ቧንቧ አለ፣ ግን ውሃ የለም። ስለዚህ ባዶ ባልዲ ይዘሽ ትመጫለሽ። ውሃ የሌለው ቧንቧ ስር ትደቅኝና ውሃ አለበት ብለሽ ታምኛለሽ። እኔ ድንቅ ነኝ፣ እዚህ ባልዲ ውስጥ ውሃ ይኖራል ብለሽ ታምኛለሽ። ከዛ በኋላ ባዶ ባልዲሽን ይዘሽ ትመለሻለሽ። ይሄ ምንድነው? በማመንሽና በስበት ህግ ውሃውን ታመጫዋለሽ ማለት ነው። እሺ ቤቱን ማየት እንችላለን? ስለምን ቤት ነው የምታወሪው እህቴ? ምንም ቤት የሚባል ነገር የለም። ነገር ግን ምን ትያለሽ? እኔ ድንቅ ተከራይ ነኝ፣ ድንቅ ቤት ይኖረኛል፣ ድንቅ ቤት እከራያለሁ ብለሽ ለውስጥሽ አይንሽን ጨፍነሽ 7 ጊዜ ትነግሪዋለሽ ማለት ነው። ከዛ በኋላ ባዶ ቦታ ትቆሚና አሁን የተከራየሁበት ቤት ውስጥ ነኝ ብለሽ ታስቢያለሽ፣ ታምኛለሽ። ስለዚህ ቤቱ ውስጥ እንዳለሽ ራስሽን ታሳምኛለሽ። የምርም የተከራየሽበት ቤት በቅርብ ጊዜ ይመጣል ማለት ነው። ስለዚህ ቀብድ ልቀበልሽ ወይስ ሙሉ ክፍያ ነው የምትከፍለው? በለለ ቤት ይቅርብኝ። ደስ እንዴ? በቃ እሺ፣ እሱ ይቅርሽ። ያነቃቃውሽን ብር አምጪ። አረ አነቃቃዮች እኮ አያነቃቁ ብቻ ካ በሌለ በባዶ ነገር መጥቶ በቃ አነቃቃን ይላሉ። ፊዚካል የሚታይ ነገር አሳይታችሁ አነቃቁን እንጂ በባዶ ማነቃቃት የሚሉት ምን ከእንቅልፋ ማንቃት መሰላችሁ? እስቲ አሁን ደግሞ ቲክቶክ ላይ ምን ይሰጣል? ይሄ ቆንጆ ምግብ አይሸተኝም። አረ ማነቃቃት እዚህ ጋር ስለዚህ አታቂ ማለት ነው። በሽታ አይ በደንብ ምናልባት እንግዲህ ወይ ትኩስ አይደለም ማለት ነው። ያልተደረገ ጫማ ስለሆነ ነው የማይሸተው። በጣም ትኩስ ነው። ረብስ በደንብ አስጠጋኝ። በእጇ ትንካ ካወቀችው በእጇ ይሄ የሱር ብልስ ጠረን ነው። የስ ይሄ ነው ማነቃቃት። ሁላችንም ማስመሳዎች ነን። ሁላችንም እዚህ ጋር ያለ ነው። ውስጣችን አሯል። ግልጽ ግልጹን እናወራ። ስለ ጫ እናወራ። ጫ ተጨቁ ነው። ጫ የተሰጡት ወርዶች ፌር አደሉ። ጫ ጨነቀኝ ነው። ጫ ጫምላካ ነው። ጨጓሬን አመመኝ።
ጫ ብቻ አይደለም ጩጩዋት ነው። እሺ ከጩዋት ሳንወጣ ጫጫጫታ ጨጭቅጭቅ ጨጭንቀት ጨጭቆና ጮጮብኝ ፖዚቲቭ አሩ ለጫ የተሰጡት ወርዶች ተከራላ ፖዚቲቭ አሩ ለምንድን ነው ሀዛ ጋር እድሜ ጠገበ ሀሌታው ጋር እድሜ ጠገበ ራሱ እዛ ፊት ለፊት ያረገው እድሜው በጣም ጠገበ ጠግቧል እድሜ እሺ ግዛቶቹን አስፋፋል አመሩሃ ምናምን ይያል ሃ በራሱ ወርድ ሃ ብዬ ጀመርኩኝ ካልኩኝ እኔ ከመጀመሪያው ጀመርኩኝ ማለት ሃ ያን ያህል ጠንካራ እሺ እድሜውን ተጠቅሞ ጫግን ጫቅላ ምንም ሊሰጠው አልቻለም አንድ ደን ወርድ ሊሰጠው አልቻለም ለጫ አሰራሩን ማየት እንችላለን ጫ ጠንስሩትና አግሩ ላይ ሶስ ጎማ ጨምሩበት ከፈለገ ይድ አይነት ነገር ነው ጫሳ ረላሽ ምን ማለት ጫ ይሄን መብት ሊከራከሩ ወጥቶ ነበር 18 ሰባ መጨረሻዎቹ ምንድን ነው ያጋጠመው? ጨቡዴ ተወለደ በማለት ጨቡዴ ደስ ይል ወዴውላችን እናቆ በጣም ይዝረብልጻለሽ ሰኞ ተወልደ አንተ ማክሰኞ ተጠመቀና አሮባ ገባ እንዴት ትባላለህ? ጨቡዴ በጣም ይዝረብል አሙስ አረፈ እንዴት አይመጽ ኦብቪስሊ ጨቡዴ ነው ጫንቆኛል ጨቡዴ የጫጭቆና ያጫነቀኝ ምን ነው ይውላ የጨመዘዝ ነው ነው የምትለን በነገራችን ላይ ጫ ተጨቆኗል ብለን ደምደመ ልንጨርሰንል አራጫ አይደለም የተጨቆነው ሌላ ነገር ነው አቤት ፈጠራ ይጣላ ተጣላላችሁ በቃ ጫ ራሱ አልተጨቆነም ብሎ ደሞ ሌላ ባላይ ለሐሳብ መልስ ሊሰጠው መጣ አልተጨቆነም ጫ ራሱ ጨቆነ ጫ ጫላ ባላይ አልተጨቆነም እና ፈሬቱ ጋር ነው ጫ ያጨቆነ እንዴ ጫ ራሱ ጨቋኝ ሆኖ አገኛም ባንጫጫበት ሰዓት ራሱ የተሰጠው ጫላ ባለጊዜ ዳን የተጨቆነ ደደሃ ነው ደደደብ ነው የደሃው ብረት ሰብ ጥያቄ ደግሞ ዳቦ ነው ዳቦ በጠየቀበት ሰዓት ደግሞ ደነዝ ይባላል እና ከደበ ላይ ተጨቆነ ፊደል አለ አስብ እስቲ ለምንም እኮ መልካም ነገር እንኳን አንተቀበል ደነት ድንጋይ ነው ምንለው ድንጋይ ተፈልጣለ ነው ምንለው ደደበደበይ ነው ለመልካም ነገር እንኳን ይደው ጫ ጫላ ባለጊዜ ነው ከዚህ በላይ ምን ይምጣ ጫ አንጫጫ ነው ጫ ጨ ደሞ ስት ደሞ ጨቋኝ ነው ጨቋኝ ሆኖ ተጨቆለ ይሄ ራሱ የደቤት ሰዎች ቢሰማ አይቀየሙ ስለዚህ አድብ ጨ እንደፈለገ በተጨማለቀ ቁጥር ሚዲያ ላይ ይወጣ ተንጫጫው ተጨቆንኩኝ የሚልበትን ነገር ደን ያስቀይመዋል ስለዚህ አድብ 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 አረ ፈጠራ ተጣላላችሁ የምር ረረረ ትክክለኛ ግርግርና ትክክለኛ ውዝግብ ላይ ሰዎች መስማማት ሲያቀታቸው በሙድ በነቆራ ጠቅጠቅ መደራረግ ጀምሯል ጫላ ባለ ጊዜ ነው ኧረ ተው ተው አትነካኩ አሰይ ትምህርት ቤት የባዮሎጂ ቲቸር ያስተማረ እሺ ባዮሎጂ ያስተማረ መምህሩ እሱ እጁን አውጥቶ ጥያቄ አለኝ አለ ካፌ ጥያቄ አለኝ ምንድነው ጥያቄህና ቲቸር በሰትና በወንድ መካከል ያለው ልዩነት ምንድነው አለ አይ ተረገመ ኧረ ብዙ ነው ያለው እሺ መምህሩ ተናደደና ተነስ ቆም እዛው እንደቆምክ ጠይቃለሁ ትመልሳለህ አለው እሺ አለ የአባት ጫማ ቁጥር ስንት ነው አለው 42 አለ የአባቱን ጫማ ቁጥር እሺ 42 እሺ የእናቴስ አስኑም ሲባል 28 አለ 28 አሁን በሁለቱ መካከለ ያለው ልዩነት ገባ ካለው አው ቲቸር በደንብ ተረድቻለሁ ልዩነቱ በእግራቸው መካከለ መሆኑ በደንብ ገብቶኛል ያለው አረ እንሰማ ማግባታችን እየተምለይ አ በእግራቸው መካከለ መሆኑ ልዩነቱ በደንብ ተረድቶኛል ቲቸር አመሰግናለሁ ብሎ ቁጫ እንደውም ወላጃጣ ወላጃ እንደው ወላጃጣ የወራጁ ታሪክ እዚህ ጋር ይቀጥላል አረ ላ ግን ወላጃጣ ስለሆነ ሄዶ ወራጅ ሰብሮ መጣው እና ያው ለተንኩስታ ከታቻሉ ብዙ ኤፍኤም ወንድና ሴት ልዩነትን ለመጥቀስ በዚህ ይሄ ሁሉ ረጅም ርቀት መሄድ ለምን አስፈለገ ብዙ ነገሮች ነበሩ እሺ አንቺ ደግሞ ምን ፈለግሽ እንዴ ያሬዳ
አኔ መለኒ ሻኩራ ጌል ዳ ምንድነው? አምሮ ገና ነው ያሉ እጂ ድምጽ ሻምራ ላይሉሽ ማን እንደምን አለ ስትመጪ አሮጌውና አዲሱ የጆቡቲ ባቡር ተጋጭተው መካከለ ባገኙሽ አረጋሽ ሰማይ ምድር ከቡ ተላባትኩ አረ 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 ሰላስ ጸልዬ ቸራው ለይ ያሬዳ ተላባት እንጂ ብለ አረ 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 ማች ማች ነው እንደዚህ የሚያረጋሽ በስማ እንደው ሰቱ ምን ነካውንቺ እንደው ግም ለግም አብራዝ ገብ አረችቺ እንደነንተን አልኖርም እንደነገሌ ደራሴ ነው ብሎ ዋት ማለስ አቤት ቦስ ናስኪ እህቴ ላስተውቀ እንዴ ፈረንጅናት ቦስ ያው ማለስ ከዚህ በፊት ነገር የለ በእናቴ አሜሪካዊ ነኝ ቤተሰቦቼ እንዳለ ሚኖርት አሜሪካን ነው ያው እዚህ ያሉትን ሀብትና ድርጅቶች መኪኖች ደግሞ ለኔ ነው አውርሰውኝ ይሄዱት እሷም ቢሆን ለረፍት ነው የመጣችው ያው ክረምት ላይ ትምርት ይዘጋል እሺ ቦስ ግን አማርኛ ትችላለች አረ እንዴት ትችላለች አሜሪካ አይደል እንዴ ተወልዳ አደገችው ያው አንተ ታለማምዳታል እሺ ቦስ ሶሪ ሲስተር አይ ሃቭ ቱ ፒክ ዲስ ዋን इट्स ኦኬ ብራዘር ሄሎ ሃይ Hi. መብራት ጠፋች ቢስ? Hey. Say what? መብራት ጠፋች. He's at you. መብራት ጠፋች? What the fuck? We have to fight. አቤት ቦስ ምን ያስባልካት ነው? መብራት ጠፋች? ውሃ ጠፋች? አይ ኒ ጠፋ። ነገሮችን የመግለጽ ጥግ በቃ እየጨመረው ነው። የዘንድሮ ቪዲዮዎች በጣም በትኩረት ካላያችሁ ሊገባችሁ አይችልም። አሁን ይሄ የገባው ሰው ጨፈረንጀ ገባ ይለስ ሳማት አማሽ ነው እንዴ ነው አባም ታውን ጎን ጎን ኮፊ አልተኛች ነው ወይ ወዴት ዋ ሱና ስተኝ ተልተጣ ዋይ አይ ካፈንች ፈንት ተራላ ሻው ካኖ ፈንቱ ምዮሸት ነው ሚያ ለሞን ፈራ መቻች ዋለ ላይ ታኑ አና ካስራ የከሸፈ ትውልድ ምን ይላችሁ ምን አይል ማታ ገብተ በጸሎት አይቆምቃ በመንጋ ገብተ ወፍ የለም ሰርቼ ወገብ እንደከመኝ የታባ ሚስት ካገባ አትሊስት 5 ቀን ማረካልቻል ግባል ተማራት ማታ ታውርጂ ጭራሽ እርሱም የከሸፈ ትውልድ ይላሉ እቺ እርጥ ፎጣ የመሰለ ሴትዮ ምን አርጉ እንደምትል ቸር መዳሪያ ነው የሚወቀው እንዴ አዋይ በዛብሽ ሸሚዛርግሽ በየረጽግ ነው ስለሲቁ መናፈሻ መስሽ የምትወሩ እንኳን አታቂም እንዴ በሳምንት 5 ቀን አይቆምም ታያለሽ እንዴ የኢትዮጵያ መከላከያ ሰራዊት እንኳን ዳገሩ 5 ቀን አይቆምም እኮ እንዴ ያርፋሉ አንቺ በሳምንት 5 ቀን ማለት ነው መጠመቅ ያለብሽ ጸበል በጣም ያስፈልግሻል እኛ መሩና ከሸፈቱ ልድ ይላሉ እንዴ እርሱ ተመክሮናሉት ብለን ስንጠብቅ ቲክቶክ ላይ ወጥቶ ከሸፉ ተስፋ ቆረጥን እኮ እንዴ ፊት ሽራቁ ቅንድብሽን ባሚር የምትቆይ ሴትዮ ምን አርጉ ነው የምትይ እንዴ አደብ ልጅ እንጂ እኔማ መቄዶንያ ደወልኩኝ እኮ ቢኒያም ስልኩን አነሳና ይቺ ፍንዳታ አሮጊት መታዛውንቶቹን ታብላሽብኛለች አልቀበልም ማለት የት እናርገሽ አራ ደብ ግዢ እናመሰግናለን ሰምታችኋል ቅንድብሽን በአሚር የምትኮይ ሴትዮ አላለም መነገራችን ላይ ማታወርዳላችሁ አረ ተው ተው እንዴ ትልቆች ተው እንጂ ሌላኛው እንግዲህ አዳነች አበቤ ሰሞኑን ሚስጥር አወጣች የሚባል ወሬ አለ እስቲ እንስማ ከመዘመናችን ጋር ወደፊት 70 አመት 80 አመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። ስማም 70 አመት ደህንነት ካሜራ የከተማችንን ደህንነት ለማረጋጋት ህዝቡ በሰላም ወጥቶ እንዲገባ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል በወንጀል መከላከል እንድንችል በጥሩ ሁኔታ የሴኩሪቲ ካሜራዎችን መሬት ውስጥ ተቀብረናል።
የምር አዳልጧቸው መሆን አለበት። እንዴት ነው ካሜራ መሬት ውስጥ ተጠቀምሮ ሊቀርጽ የሚችል? አንድ ሁለተኛ ደግሞ 70 አመት አይከብድም ቤተሰቦች? 70 አመት አይከብድም? ተከሱን ችግር የለውም። እንደኔ ሊያሹን የምትወዱ ማለት ወሬ የምትወዱ ደስ ይላል። ትወዱ ከሆነ ሊያሹ ለወሬ በለኔ አሪፍ ናት። በጣም አሪፍ ናት። ስም አልጠቅስም ያልችም ታወራችና ስለ ማራማዊት በጣም ቀይ ናት ምናምን ሊፕስቲክ ነው ቻፕስቲክ ተቀብታ ብቻ ነው የምትወጣው ምናምን ነገር ያለችው ትዝ አለኝና ያሰግድ ክሊፕ ላይ የሞዱስ ላይ ትዝ አለች። ጥቁር ነች፣ ጸይም ናት ችልች ከለሯ ማለት ነው። ጸይም ሪል ጸይም ነበረች። ከዛ ደግሞ ቅንድቧን ይውትማ ከየት መጣ? ብስማ የሁላ ቅንድብ የሌለ ቅንድብ ማለት ነው። ሚኖክሲድል ተጠቅማለች ሴትዮ። በደንብ ሚኖክሲድል እንደሚሰራ ነው በሷን ያወቅኩት። ቤቢ ሄር ምናምን እግዚአብሔርን እኛ ከድሮ ጀምሮ ስለምናቃት ምናምን ምናምን ነው እንጂ ማለት ነው ድሮም አያቃት አሁን ላይ ያወቃት ሰው አያቃትም። ያቺ ልጅ ቢያሳዩት ማለት በጣም ነው የተቀየረች። ወይኔ በስመ አብ ለውጥ ይኸው ቅንድቧን ገጠመ እኮ እኛን ጌታዊ እነሱን ያሰብክ አምላክ እኛ ነው ማለት አሜን። እዚህ ጋር ጥርሷን ስትሰራ ነው ምናምን ብቻ ይህን ፎቶ ይህን ቪዲዮ እንትን ያደረኩት ማለት ነው። በደንብ ይታያል ቅንድቧ ማለት ናቸዋል እንትኗ ብቻ እንደዛ ነው እላችኋለሁ። አንቺ ያሰበው አምላክ ማራማዊት እኛንም ያስበን እላችኋለሁ። ደግሞ ለምዶ ፎሎ ማታረጉት አሪፍ አሪፍ ወሬ ነው አምጥቼ የምነግራችሁ። አሪፍ አሪፍ ትኩስ ትኩስ መረጃ ከፈለጋችሁ እኔ ጋር አለ። ስለፈለጋችሁት ነገር እዛ ፎሎ ላይክ አድርጉልኝ። እኔ እኮ የሚገርመኝ የሴቶች ለመቀባባት በቃ ከሚበላው አዝቤዛ በላይ የምትፈጁት ነገር በጣም ነው ግራ የሚገባኝና ከለራችሁን ለመቀየር ነው የሁላ አረተው እንደ ማይክል ጃክሰን ወይ ቀዶ ጥገና ብገቡ ይሻላል። በየጊዜው የአዝቤዛ ብላችሁ ከምትፈጁ እሱ የፈጠረው ይሻላል ከሁሉም የበለጠው። እኔ ምን ሽሪቱ የሰርጋችሁን ቀን ወሰናችሁ እንዴ? አረ አልወሰን እንዴ ገና ነንኛ እንደዋላቸው እንዴ ሰላም ነው ገና ናችሁ እንዴት ነህ ናናይ እንግነሽ ሰላም ነው። አሁን እኮ ስለ ሰርጋችሁ እያወራኋት ነበር። አሃ ወሰን እኮ እናቴ ወሰናችሁ እንዴ? ሐምሌ አንድ ወሰናን እንዴ? አረኛ ከመወሰናችን በፊት ብዙ የምትተዋቸው ነገሮች አሉ። አረ እናት እናት አለ መንገዱ እንጂ ሙላ አንቺ ምን እንደተውልሽ ጥግዚው። እንደሱ ከሆነ ደግሞ አንደኛ ነገር ፎጣ መልበስህን ትተዋለህ። ፎጣ መልበስህን ትተዋለህ። ሁለተኛስ? ሁለተኛ ደግሞ እኔ ይዱላ በቃ የምትይዘው ነገር አይመቸኝም እሱን ትተዋለህ። እሺ ሶስተኛስ? ሶስተኛ ደግሞ ሶስተኛ እንደውም ቆይ ምን ነበር ተው የምልህ ምን ነበር አስታውሰኝ። ሶስተኛ አንቺን ማግባት ነው የምትወር አንደኛ አንደኛ ሀሳብ ታዋቂ ሰዎች በህልማቸው ምን ያረጉ ይሁን ደሞ በህልማቸው። አቤት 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 የቲክቶክ ፈጠራ ሌላ ሌቭል። ውይ አታክልት ያጠጣል አብይን እያሰበ ለመመስገን እኮ ነው እንጂ ሀገርን ለማሳደግ አይመስለኝም። ይሄ ነገር የሚያስብ ጉዳይ አይደለም። አፈር እየበላኩ ነው፣ በወተት አፈር። ነገሮቹ ወደዛ እየሄዱ ነው። ተማሪ ፋትማ ቡል አርቀ ማሽን ትመርሻለሽ ማደየን አሹ አሽም ትጭኛ አረላሽ ምን አሸመጠጠይ። ለማንኛውም ፒስ ነሽ ዘልቀሽ ገብተሽ ተረ ለቀቅሽብኝ እንጂ ፒስ ነበር። በቃ ልመር ሻላ ፈነደው ምን እሺ ካፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ ፋራረቅ ይመቸረልሽ። በቃ ፈነዶት እኔ ገብተሽልኝ ምግብ ራሱ አይኔ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ? ባንዴ አስጨነቀኝ ላስብታ። ይሄማ ግድ ይላል ግን አፍጥኝሽ
አዎ ፍቅር ይዟቸው ነው። ፈላዎች ተው እንጂ ትምርታችሁን አርፋችሁ ተማሩ። ስለ ተማሪዎች ስነሳ እንግዲህ ቤተሰቦች ቀጣይ እሁድ የ12ኛ ክፍል ተፈታኞች ፈተና ይፈተናሉ። መልካም እድል። በዚህ አጋጣሚ የዘንድሮና የድሮ ተማሪዎችን ስናመዛዝነው ያው የዘንድሮ ተማሪ ማሳበብ ይወዳል፣ የድሮ ተማሪ ባለችው ነገር ይጣጣራል። የጊዜ ልዩነት እንዳለ ሆኖ እና መልካም እድል እያለን እስቲ ተማሪዎች ለመፈተን የተለያዩ ዩኒቨርሲቲዎች ላይ ተበትኖ ነው የሚፈተኑት። እንደ ድሮ በየትምህርት ቤታቸው አይደለም። የትምህርት ጥራትን ከፍ ለማድረግ ተብሎ ታስቦ ነው ተብሏል። እንግዲህ እሱ አናቀውም ተማሪ ስላልሆን በዚህ ሰዓት። ሄዱት ተማሪዎች ግን ምን እያደረጉ ነው? ለምንስ ሄዱ የሚለውን ደግሞ የ12ኛ ክፍል ተፈታኞች ቅሬታ ለብሬ ይላል። ተፈታኝ ቅሬታ ለብሬ። ሰላም ነው አባት። እንዴት ነህ? እግዚአብሔር ይመስገን። አንድ ጥያቄ ልጠይቅ። ጠይቀኝ። ብርሃኑ ነጋላ አንተ ምን አድርጎልሃል? ብርሃኑ ነጋላ እኔ ብዙ ነገር ነው ያደረገኝ። በጣም ደስተኛ ነኝ። ለምሳሌ የዝዋይ ልጅ ነኝ። ወደ አዳማ ነው የምንሄደው። አዳማ በመሄዴ በጣም ደስተኛ ነኝ። ሂጅ አላውቅም አዳማ። ስለዚህ በጣም ደስተኛ ነኝ። አዳማ በመሄድ ብቻ ነው ደስተኛ ያደረገ? አዎ ብቻ። ፈተናው ለእኔ ምንም ያደረግልኝማ፣ ምንም ፈተናው ምን ያደረግልኛል? ሰላም የኔ ወንድም፣ እንዴት ነህ? አንድ ጥያቄ መጠየቅ ይችላል? ይቻላል፣ ችግር የለም። ብርሃኑ ነጋ ለአንተ ምን አድርጎልሃል? እኔ ብርሃኑ ነጋ በጣም ተናድጃለሁ አሁን በመፈተናችን። ምክንያቱም ማን ነው ታብታብ የሚያደርግልን? ማን ነው ዴሊ ኮምቦ የሚወስድልን? አምስተሩን ያኔ በጣም ተናድጃለሁ። ታብታብ ሳላደርግ ልሄድ ነው እንዴ? በቃ ተናደደ። ሰላም ነኝ አባት፣ እንዴት ነህ? አንድ ጥያቄ ልጠይቅ። ጠይቀኝ። ችግር ብርሃኑ ነጋ ለአንተ ምን አድርጎልሃል? ያው ብርሃኑ ነጋ ያው ከታብታብ ሲነጋ ከታብታብ ሲመሽ ከቲክቶክ አድኖኛል ለአንድ ሳምንት። አመሰግናለሁ ብርሃኑ ነጋ። እንዴት ነህ? ስም ማን ነው? ሹምባ እባላለሁ። እሺ ሹምባ፣ ብርሃኑ ነጋ ለአንተ ምን አድርጎልሃል? ብርሃኑ ነጋ ለእኔ መጥፎ ነገሬ ነው። ለምሳሌ ለአንድ ሳምንት ዳንስ ከለከለኝ። በቃ በዚህ ብቻ ነው እንጂ ሌላ ምንም የለም። ፈተናው የሚያስጠላል። እኔ ዳንስ ከሌለ ደግሞ ፈተና ፈተን ራሱ አይመስለኝም። በራሳችሁ ነው የቀለዳችሁት። በነገራችን አንድ ዳንስ አላሳየም፣ ሁለት ብቻ ነው ማሳይ። ቤንዚን በሊትር ደግሞ 82 ከ60 ብር ገብቷል። ህዝቡ እየተጨናነቀ ነው ያለው ከተማ ውስጥ። ዮሆ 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 ዮጎ ዮጎ ነዳጅዬ ነዳጅ ነዳጅ እንዴ ልቅዳት ተወደዳች ነዳጅዬ ነዳጅ ነዳጅ እንዴ ልቅዳት ተወደዳች ነዳጅዬ ይኸው ተወዳ እንዴ ልቅዳት ተወደዳች ነዳጅዬ አረ እንዴት ልቅዳ እንዴ ልቅዳት ተወደዳች ነዳጅዬ ከመወደዷ እንዴ ልቅዳት ተወደዳች ነዳጅዬ ሰልፏ ራስ ሙዳ እንዴ ልቅዳት ተወደዳች ነዳጅዬ በግር ይሻላል እንዴ ልቅዳት ተወደዳች ነዳጅዬ ከዚህ በኋላ እንዴ ልቅዳት ተወደደች ነዳጅዬ አማረረች እንዴ ልቅዳት ተወደደች ነዳጅዬ ላስቀምጥ መኪና እንዴ ልቅዳት ተወደደች። ነገሮች ላይ እንደ ቀልድ የሚታይ ነገር አይደለም። በባለፈው የሆነ አንድ ብር ነገር ነው ሊትር ላይ የጨመረው፣ የአሁኑ በጣም ከፍተዋል። አራት ብር በአንዴ አንድ ሊትር ላይ መጨመር ማለት በጣም ከባድ ነው። ነዳጅ ሲጨምር ታሪፍ ይጨምራል። የሰው ገቢ ግን አይጨምርም። ሰው ወጪ ይጨምራል። ትራንስፖርት ችግር ነው አዲስ አበባ ውስጥ። በዛው ልክ እየተቸገረ ሰው ይሄዳል። ቀል የሚታይ ነገር አይደለም። ወዴት ወዴት። በነገራችን ላይ በጣም ከባድ ነው። ትርጉሙ ብዙ ነው። ነዳጅ ብዙ ሲሆን ነዳጅና ዶላር ጨመረ ማለት ላይፍ ኢንፍሌሽን በቃ ማረጋገጥ አልተቻለም ኢትዮጵያ ውስጥ። እና ኢትዮጵያ ውስጥ ደግሞ መሀል ሰፋሪ የሚባል የለም። ሀብታም እና ደሀ መካከል መሀል ሰፋሪ የለም። ሀብታሙም ሀብታም ነው፣ ደሀውም ደሀ ነው። እና እስቲ የእናንተን ሀሳብ ኮመንት ላይ አድርጉ። ቤተሰቦች የምትሰሙትን የምታዩትን ነገሮች ኮመንት ላይ አድርጉ። እግዚአብሔር ጥሩን ነገር ያምጣለን። ሌላኛው አነጋጋሪ ጉዳይ ከብዙ ጊዜ ቆይታ ወይ ደግሞ መጥፋት በኋላ ሳሮን አየልኝ አሁን ደግሞ ሌላ ወንድ ጋር ተመልሳ መጣለች። ያሳየችው አክሽን እኔ ተመልከቱ። በቁምጣ ነው ሁለቱም ያሉት። እሺ ደነሱ እሱ ኖርማል ነው። መጨረሻ ላይ ይውልኝ የምታረጉት የሚያረጉት ስታስደግፉ እሱ ይላሽ ያለ በስተ መጨረሻ የሚያረገውን አረተው የጠንቋይ ልጅ የጠበሰው ጀለስ መከረኝ በለሆን እኮ ምን ይሻለኛል? መሳም እንኳን አልቻልኩም እኮ ነው ምትፈጭ። ልክ እንደ አማርኛ ፊልም እንዲህ ልንሳሳም ስንል ወይ እሷን ወይ እኔ በዚህ ጋር እንተላለቀመከረኝ በለሆን ቆልፎን የሰጠህ የጠንቋይ ልጅ የሰላቢ የቆሪጥ ልጅ ፈታ ተባልክ። እንዳም ከግርማ ትማረው ከግርማ ትማረው ግርማ ምን? እሺ ግርማ ግርማ እናንተ እኮ ታሪካችሁ ተመሳሳይ ነው። ለምን እሱም እንደዚህ እንዲህ የሰላቢ ልጅ አፍቅሯል ነበር እንዴ? አንዴ ስማ፣ እሺ ይሄ እሱ ለየት የሚያደርገው መሰለሽ እንትን ምናምን መሳም ምናምን ይችል ነበር
እሱም ይተባበሩለታል አግብቶ ቀለበት አስቦ ምናምን እሺ ይልጅ ሊውላሰው ምናምን ከስር የሆነ ሲሞክር ምናምን ወፍ ለካ በገዛ እንትኑ አዛ የሷባት ሴት ማፍቀርና መውደድ አልተቻለም የወንድ ጥንካሬ ጀርባ ሴት ነች ያለችው እየተባለ የጠንቋይ ልጅ የሚያፈቅሩት ሰዎች እንዴት ሊቆኑ ነው? ከአንድ ወንድ ስኬት ጀርባ አንድ ሴት አለች። ብዙ ስኬት ከፈለጉ የሴት ቁጥር ይጨምሩ። ዛሬ ጀምራችሁ ወንዶች ቺት ሲያረጉ ወንድ ልጅ ቺት አረገብኝ እንዳትሉ። ምክንያቱም ተፈቅዷል እንግዲህ ለስኬት ተብሎ ነው ወንድ ልጅ ሴትንም ይደራረው። የሰው ይታ ግን ይገርማል አንዳንዴ። አረረረ ካንደ ስኬት ጀርባ ወንድ ሴት አለች ከተባለ ስኬቱን ለማብዛት ሴት ሆነ ያብዙ። አረ አሳባቹ ሴት ለተናካኩ ሻትሉማ እ ባለቤት አጠገብ ሆና ፈስ ፈስታ ታውቃለች። ፈሳማ ትክክለኛው መልስ ከመለሳችሁ እውነቱን ታገኙታላችሁ። አይ ቴሌቪዥን ላይ ነው ብላችሁ ደግሞ ካፈራችሁ ደግሞ እንግዲህ ካፈርኩ አይመልሰኝ። አቤት ለማወጣጣት ጥረት። ደግሞ ዝቅ ያለ ሰው ቦነስ ላይ ከደረሰ መልሶ 25 ነጥብ ማግኘት ስለሚችል ቦነሷን ጥያቄ ትመልሱልኛላችሁ። ጥያቄ ደራቴን ስላሳገኝ ነው ግን ሁላችንም እናደርገው ነገር ነው። ያው ፈስ መፍሳት እኮ አየር ማስወጣት ነው አይደል? ግልግል ነው ደስ ይላል። አዎ እሺ አዎ አስከም ኖርማል ነገር እኮ ነው እንዴ በደም ለተሳት። እሺ ሚስቶች ወደ ሊጠራና ሚስቶች ምን እንደሚሉን ሰማለን። ያ ሶስቱን ጥያቄ ከጨረስን በኋላ ነው ቦነሱ ጥያቄ እኩል ነጥብ ከመጣ የሚጠየቀው። እንግዲህ ዛሬ ሳይበለና ሚስቶች ወደ ውስጥ ጋብዛለን። አንድም ሰው መጎዳት የለበትም። እሺ እኛ ምን እንፈልገው ፋይሉን ብቻ ነው ግዴታ ካልሆነ ግን በቃ ምን አገኛችሁ ይመስላል? እስከዛሬ እኮ ፈልገን ያጣነው ነገር የለም። እነዚህ እንደኛ አይነት ፍጥረቶች እኮ አይደሉ። አረ የኤዲቲንግ ፈጠራችሁን ምናምን በቃ ሳላ ደንቅላችሁ አላልፈም። ስቶሪው ቢያጥር ፓርት 2 ይቀጥላል ብሏል። በጣም ደስ ይላል። ኤዲቲንግ ፈጠራ ጎበዝ የሆኑ ነው ኢትዮጵያውያን ኤዲተሮች። አይ ካሪሞቲ እስኪ እንጫወት ባሉ እንድትስተሴ ሰው ብለኑሮ ዝነንብ ዳናጋሪቱ አይካሪሞቴ ባሉ እንግዲህ ሰዎች አርጉ ፈጋ ፈጋ ንድንታ ዛሪንካን አዛ ዛሪንካ ትንጫወቴ ምንድን ነው ቋንቋ? እሺ ምክርና ቡጢ ለሰጪው ቀላል ነው ይላል። እስቲ
ምን አይነት ምክር? አቤ ወይ ምን ልክ ነው? በእናትሽ ምን እንደምሰራ ስራ ሲሆን ምን ስራ ግራ ገባኝ። በእናትሽ ስራ ተቀምጪ። ለምን የጃፓን አረቂያ ሸጥ? እንደውም እሱ ሳይሆን የዚሁን ወተት ሸጥ የምር በጣም ነው የሚያዋጣው። ኧረ እባክሽ ለምን የአውሮፕላን ጎማ አልሸጥም? በጣም አሪፍ እኮ ነው። አሪፍ ነው አይደል? ቻው። ስለ ራሴ ማውቀው እኔ ወራሴው ነኝ። ለምን ዝም አይልም? ሌላው ካላገዘኝ ብናገር ባወራ ምን ያደርግልኛል? የኔን እኔ አውቃለሁ። ተውኝ ይሻለኛል። ተውኝ ተውኝ ተውኛይ ተውኝ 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 ተውኛ አትነካኩኝ ተውኛ አትነካኩኝ። እኔ ብቻ አውቃለሁ ለሚሉ ሰዎች እንግዲህ አድርሰውላቸው። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ ብላችኋል ብዬ ተስፋ አድርጋለሁ። ሀሳብ አስተያየቶቻችሁን የምሰጡበት ሰዓት ይሄው ደረሰ። ሀሳብ አስተያየት ጥያቄዎቻችሁን ኮመንት ላይ ማድረግ ትችላላችሁ። ሰብስክራይብ ማድረግ ከረሳችሁ ቻናሉ ሰብስክራይብ በማድረግ ቋሚ ቤተሰቡን ላይክ ማድረግ ከዘነጋችሁም ደግሞ ላይክ የምትለዋን በተን ጫና አድርጎ አንድ ጊዜ ላይክ አድርጉላችሁም ቤተሰቦች። ቀጣይ በምርጥና በተሻለ ቪዲዮ አገኛችኋለሁ። ሶሻል ሚዲያ ኮንታክቴ ይሄውላችሁ እዚህ ላይ ያለ። ቪዲዮ መላክ ኮንታክት ልታደርጉኝ ትችላላችሁ። ቀጣይ እስክንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ቻው።